በመተከል ዞን ማንዱራ ወረዳ 120 ሽፍቶች እጃቸውን ሰጡ። የምራብዝ ህብረት ዘመቻ ኃላፊ ተወካይ ኮሎኔል ፋሲል ይግዛው በህዋት ቡድን የሐሰት ትርክት ጫካ ገብተው እንደነበረ ተናግረዋል። ኮሎኔል ፋሲል የመረጣችሁት አማራጭ ክስተት እንደሆነ አውቃችሁ በሰላማዊ መንገድ መምጣታችሁ የሚደገፍ ነው። አሁን በዞን ውስጥ ለሚደረገው የሰላምና የልማት እንቅስቃሴ ሚናችሁን መጫወት አለባችሁ ብለዋቸዋል። ከፍተኛ መኮንኑ አክለው በጫካ የነበሩ የሽፍታው ቡድን አባላት በሰላማዊ መንገድ እንዲገቡ የሀገር ሽማግሌዎች፣ የመከላከያ መረጃ ዋና መምሪያ እንዲሁም ብሔራዊ መረጃና ደህንነት አገልግሎት በጋራ በመሆን መስራታቸውን አስገንዝበዋል። በጫካ ሸፍተው የነበሩት ሽፍቶችን ሲመራ የነበረው ላቀው ደረጀና አዲሱ ፈጠነ እጃቸውን በሰጡበት ወቅት እንዳሉት የህዋት ቡድን መቀሌ በመጥራት ሲያስተምራቸውና ሲያሰለጥናቸው እንደነበረ ተናግረው አሁን ግን በአካባቢያቸው በተጀመረው የሰላምና የልማት እንቅስቃሴ ተጠቃሚ ለመሆን እጃቸውን መስጠታቸውን አስረድተዋል።